አድማጮች ሎሚ እነዚህን ካሁን መዘረዘርላችሁን ሰባት በሽታዎች ይፈውሳል ሲባል ማን ያምናል? በዝርዝር እናያለን። አንድ ለሳል ቅጠሉን ከነጭ ሽንኩርትና ከነጭ ጣን ጋር በወተት አፍልተህ ጧትና ማታ ለብዙ ጊዜ ጠጣ። ብዙ ጊዜ ቆየን ሳል ይነቅለዋል። ሁለተኛ ላስመን ፍሬውን አበባውን ቅርፊቱን ቅጠሉን ወቅጠህ አድርቀህ እንደ ሻይ አፍልቶ መጠጣት ነው። ሶስተኛ ለሆድ ደዌ የሎሚ ውሃ ከነጭ ሽንኩርት ጋር ለውሰህ በባዶ ሆድ ብላ ለሰባት ቀን ተከታታይ አድርገው፣ ፍቱን መድኃኒት ነው። አራተኛ ጸጉሩን ወይም ራሱን ለሚያሳክከው የሎሚ ውሃን ከነጭ ሽንኩርት ጋር ለውሰህ ጸጉር ላይ መቀባትና በደንብ መታጠብ ለሰባት ቀን ይደጋግሙት። አድማጮች ዛሬ ስለ ሎሚ አንዳንድ መረጃዎችን ነግሬያችኋለሁ። ቀጣይ በሌላ ቪዲዮ እንገናኛለን። ኢትዮጵያዊነት ታላቅነት፣ ጥበብ አይደበቅ።